በኢንፎርሜሽን ን ኮሚኒኬሽን ና ቴክኖሎጂ ላይ የሚሰራ በኢትዮጵያ የመጀመሪያ የሆነ ኢቴክ የተሰኘ አክሲዮን ማህበር በይፋ ተመሰረተ ማህበሩ የኢትዮጵያን ችግር በኢትዮጵያውያን ለመፍታት እንዲቻላልሞ የተቋቋመ ነው ቤተልሄም ማሻግሬ አለማችን በቴክኖሎጂው ዘርፍ በፍጥነት እየተጓዘ ባለበት በዚህ ጊዜ ኢትዮጵያ ግን በዘርፉ ተጠቃሚነቷ እንብዛም ስለመሆኑ ይነገራል ሀገሪቱ በዲጂታል 2025 የህብረተሰቡ የኢንፎርሜሽን ኮሚኒኬሽን ና ቴክኖሎጂ አጠቃቀም በዘመነ መንገድ ለማድረግ እቅድ ነድፋ እንቅስቃሴ ጀምራለች የኢትዮጵያን ችግር በኢትዮጵያውያን ለመፍታት እንዲቻል ያለመ ኢቴክ የተሰኘ አክሲዮን ማህበር በይፋ ተመስርቷል በአይሲቲው ዘርፍ የከፍተኛ ትምህርት ተቋማት ምሩቃን በዘርፉ ሀገራቸው ውስጥ ከመሰማራት ይልቅ በውጭ ሀገራት የአይሲቲ ኩባንያዎች ውስጥ ተቀጥረው እየሰሩ በመሆኑ እነዚህን ኢትዮጵያውያን ባለሙያዎች ሀገራቸውን እንዲያገለግሉ ማስቻል ይገባል ተብሏል ኢትዮጵያውያን በዚህ ዘርፍ ላይ ከፍተኛ እውቀት ከፍተኛ ልምድ ያላቸው አገር ለቀው ውጭ ነው ያሉት ኢትዮጵያ በዚህ ዘርፍ ሁል ጊዜ ከኋላ ናት ብለን እንናገራለን ወደ መሪነት ሚና መምጣት ከፈለገች እነዚህ የተማሩ ያጣቻቸውን ኢትዮጵያውያንን መልሳ በዚህ አገልግሎት ዘርፍ ውስጥ ማሰማራት አለባት ስለዚህ ኢቴክ መሰረት አድርጎ የተነሳው የኢትዮጵያን ችግር መፍታት የምንችለው በኢትዮጵያውያን ነው የሚል እምነት ነው ስለዚህ ኢትዮጵያውያን በዚህ የትምህርት ዘርፍ ላይ ወይም በዚህ የቴክኖሎጂ እውቀት ዘርፍ ላይ አዳዲስ ባለሙያዎችን እያሰለጠኑ ወደ ዘርፉ ከማምጣት የበለጠ ከዚህ በፊት ሰልጥነው እውቀት ያላቸውን ጠበብቶች ባሉበት ሆነው ቨርቹአሊ አገርን የሚያገለግሉበት ተቋማትን የሚያሳድጉበትን እድል መፍጠር ያስፈልጋል እነዚህ አብዛኛዎቹ ስራዎች በተለይም ሀገር በቀል የሆነ በኢትዮጵያውያን ባለሙያዎች የሚሰራ ካምፓኒዎች ባለመብዛታቸው ብሎም ባለመኖራቸው ምክንያት በየአመቱ በርካታ ሚሊየን ዶላሮችን እናጣለን ኢቴክ አክሲዮን ማህበር የመቋቋሙ ዋነኛ አላማ የሳይበር ሴኩሪቲ እውቀት በሀገራችን አድጎ በሳይበር ሴኩሪቲ ዙሪያ የሚሰሩ ትልልቅ ካምፓኒዎች እየኖሩ ካልሄደ በውጭ ሀገር ዜጋ የሀገርን ዳር ድንበር እንደ ማስጠበቅ ነው የሚሆነው ኢትዮጵያውያን የሳይበር ሴኩሪቲ ባለሙያዎች መብዛት አለባቸው በሳይበር ሴኩሪቲ ዙሪያ የሚሰሩ ካምፓኒዎችም ደግሞ እየሰፉ መሄድ አለባቸው በኢትዮጵያ የቴክኖሎጂ ፍላጎቶች በመኖራቸው የማህበሩ መቋቋም በሀገሪቱ የሚታየውን የመረጃ ክፍተት ለመሙላት ትልቅ አስተዋጽኦ ይኖሯልም ተብሏል በተጨማሪም በ11 የቴክኖሎጂ ዘርፎች ላይ ለመሰማራት አቅዶ የተነሳው ኢቴክ በዋናነት በቴሌኮም ና መሰረተ ልማት ስራዎች ላይ ለመሳተፍ ስራ መጀመሩንም ገልጿል አሁን ያለውን የቴሌኮም ሪፎርምም በደንብ አስታስተውላላችሁ ስለዚህ ይህን የቴሌኮም ሪፎርም ነገ ወደ አገራችን የሚመጡ ትልልቅ የዓለማችን ተቋማት ሲመጡ ኦፖርቹኒቲዎችን ለሌሎች አሳልፈን እንዳንሰጥ ዝግጁ ሆነን እንደ አገር እንደ ተቋም መዘጋጀት ስላለብን ኢንፍራስትራክቸር እና ቴሌኮም ሁለተኛዊ ብዝነስ ላይን ሆኖ አስቀምጠናል መንግስት አስቻይ የሆኑ የአይሲቲ ህጎችን እያረቀቀ ከሆነ በሀገራችን በኩል ከፍተኛ የሆነ የአይሲቲ ፍላጎቱ ካለ ኢትዮጵያውያን የሆኑ በርካታ ባለሙያዎች በሀገር ስጥና በውጭ ሀገር ካሉ እንደዚሁም ደግሞ ከደህንነት አንጻር የሳይበር ሴኩሪቲ እና መሰል የሶፍትዌር ስራዎች በሀገራዊ እውቀቶች መሰራታቸው የሀገርን ደህንነት የሚያስጠብቅ ከሆነ እና ሀገር የምታገኘው የውጭ ምንዛሪ ካለ እንደ ኢቴክ አክሲዮን ማህበር ያለ ሀገር በቀል ድርጅትን ዲማንድ ያደርገናል እንዲሁም ኢቴክ መንግስት እየሰራባቸው የሚገኙ ፖሊሶችና ህጎች ላይ በቴክኖሎጂ ዘርፍ አጋዥ ለመሆን ይሰራልም የተባለው ኢቴክ በመጀመሪያ ዙር 200 ሚሊዮን ብር ካፒታል የተመሰረተና ለትርፍ የተቋቋመ አክሲዮን ማህበር ነው